ከዘመቻውን ባሻገር ከዚህ ጋር በተያያዘ ከፍተኛ ጫጫታ እንደነበረና አሁንም 100 በመቶ እንዳልተወገደ ይታወቃል መንግስት አስቀድሞ በሰፊው ህብረተሰቡ እንዲዋይበት ማድረግ በተገባ ነበር ይሄን ያህል ያወዛግባል የሚል ግምት አልተወሰደም መሬት የህዝብ ነው የሚለው አዲስ ነገር አይደለም መሬት የከተማ መሬት በሊዝ ነው የሚሰጠው የሚለው አዲስ ነገር አይደለም አዲሱ ነገር የመሬት ሊዝ ዋጋ ለመንግስትና ለግል ሌቦች መሆኑ ቀርቶ ወደ መንግስት ካዝና ይገባ የሚለው ይሄ ነገር ይሄን ያህል ያወዛግባል የሚል ግምት አልተወሰደም ስለዚህ ተገቢው ግዜት ወስዶ በህብረተሰብ ውስጥ በቂ ውይይት እንዲደረግበት አልተደረገም በዚህ ምክንያት የተፈጠረ ችግር አለ ከዘመቻው ጋር ተያይዞ አሁን መንግስት ምንድነው ሊያደርግ የሚችለው የሚለው ጥያቄ አንደኛ የዓላማው መሰረታ የአዋጁ መሰረታዊ ዓላማ ማስረዳት ማስጨበጥ ነው በአዋጁ የሚጠቀመው በአዋጁ የሚጎዳው አብረው ቅር እንዳይላቸው ሌባው የመንግስቱም የግሉም ቅር ቢለው ይሁን ግድ የለም የሚባል ባይሆንም ሊገባን ይችላል ቅር ቢላቸው ደስ ባይለንም ሊገባን ይችላል ከዚህ አዋጅ የመጀመሪያ ተጠቃሚ የሆነው ድሃው ከዚህ አዋጅ የመጀመሪያ ተጠቃሚ የሆነው ልማታዊ ባለሀብት በዚህ አዋጅ ቅር ቢለው ግን ተገቢ አይደለም ስለዚህ ማስረዳት መቻል ይኖርብናል ሁለተኛ ቀደም ሲል እንደገለጽኩት ደንቡ ገና በመረቀቅ ላይ ያለ መመሪያዎቹ ገና አልወጡ ከህብረተሰቡ የተነሱ ጥያቄዎች ያፈጻጸም ጥያቄዎች በርካታ ተጨባጭ ያፈጻጸም ጥያቄዎች አሉ ደንቡ ሲቀረጽ የማስፈጸሚያ ደንብና መመሪያው ሲቀረጽ እነዚህን የህብረተሰቡን ጥያቄዎች አንድ ባንድ ለቅሞ ጥያቄዎቹን እና የህዝቡን ስጋቶች ለምሳሌ 500 ሄክታር የሚለው ስጋት ነው እንጂ ከአዋጁ ጋር ምንም ትስስር የለው እንደዚህ አይነት ስጋቶች አሉ ተጨባጭ ባፈጻጸም ጉዳይ ላይ የሚነሱ እነዚህን ስጋቶች አንድ ባንድ ለቅመን በደንቡና በመመሪያው አጥጋቢ ምላሽ እንዲያገኙ ማድረግ እንችላለን ይገባናል ስለዚህ እንደ መንግስት ያዝነው አቅጣጫ አሁን አንደኛ አዋጁ ህብረተሰቡ እንዲያውቀው እንዲገነዘበው ማድረግ አላማው አላማው ማንንም ለመጉዳት አይደለም የራሳችንና የግል ሌባን ለማስቆም ብቻ ነው እንጂ ሀብታሙንም ድሃውንም አይጎዳም ከማንም በላይ የሚጠቅመው ድሃው ነው ግን ለማታዊ ባለሀብቱን ጭምር ይጠቅማል እንጂ አይጎዳም ሲቀየስም ለማታዊ ባለሀብቱን ለመጥቀም ከምንም ነገር በላይ ደግሞ የከተማውን ድሃ ለመጥቀም ነው የተቀየሰው አዋጁ ያዋጁ ይዘት ይሄ መሆኑን ማስረዳት ይኖርብናል ይሄ ብቻ አይደለም በውይይቶቹ የተነሱ ተጨባጭ ከፈጻጸም ጋር የተያዙ ስጋቶችና ግልጽነት የጎደላቸው ነገሮች አሉ። አዋጅ ነው አጠቃላይ ነገር ነው። ይበልጥ የሚብራራው በደንብና በመመሪያ ነው። ስለዚህ ደንብና መመሪያ ሲዘጋጅ እነዚህን አንድ ባንድ ለቅመናቸዋል። በሚቀጥሉት ውይይቶችም እንደዚሁ በተጨማሪ ለቅመናቸዋለን። እነዚህን ለቅመን ስናበቃ ደንቡ ግልጽ ያልሆኑ ነገሮችን ግልጽ የሚያደርግ ስጋቶችን የሚያስወግድ እንዲሆን አድርገን እንቀርጻለን። ግብር ላይ ተወሰደው ምርምጃ ከዚህ በፊት በተደጋጋሚ እንደገለጽኩት ልክ እንደ መሬቱ ሁሉ ሁለት አላማዎች አሉት። አንደኛው መንግስት የልማት ስራ ሊያካሂድ የሚችለው ግብር በመሰብሰብ የመንግስት ግብር ግን አሁን መንግስት ብቻ አይደለም እየሰበሰባለ ከመንግስት ውጪ የመንግስት ግብር እየሰበሰቡ ያሉ ሁለት ክፍሎች አሉ። አንደኛው የመንግስት ሌባ ነው።
ሁለተኛው የግል ሌባ ነው። እነዚህ ሁለቱ አንድ ሆነው ነው የሚሰሩ። ለመንግስት መግባት የሚገባውን ግብር ይካፈሉታል። ይህ የመንግስትን የልማት ገቢ እና ምንጭ ይቀንሳል። ስለዚህ ህብረተሰቡ ከልማቱ ተጠቃሚ ሊሆን የሚችልበት እድል ይቀንሳል። ባለፉት አንድ እና ሁለት ዓመታት የመንግስት ገቢ እየጨመረ መጥቷል። ለምሳሌ አሁን ባቀረብኩት ሪፖርት ላይ በስድስት ወር ውስጥ 41% ጨምሯል የመንግስት ገቢ። ከግብር ብቻ አይደለም ግን በአጠቃላይ 41% ጨምሯል። የግብሩ 41% ጨምሯል፣ አጠቃላይ ገቢውም ጨምሯል። እየተሻሻለ መጥቷል ማለት ነው ባለፉት ሁለት ዓመታት። ነገር ግን አሁንም ቢሆን እንደ መንግስት የምንሰበስበው ግብር ከአፍሪካ ሀገሮች አጠቃላይ ጋር ሲነጻጸር ዝቅተኛ ነው። አማካዩ የአፍሪካ ሀገሮች የሚሰበስቡት ግብር ከብሔራዊ ገቢ ውስጥ አማካዩ ወደ 18% የሚሆነው ግብር ይሰበስባሉ። እኛ አሁን እየተንፏቀቅን 10% አልፈናል። ከኛ ጋር የሚወዳደሩት ሶማሌዎች ናቸው ግብር በመሰብሰብ ረገድ። የእኛን ያህል ዝቅተኛ ግብር የሚሰበስብ ሶማሊያ ብቻ፣ አሁን ምናልባት ደቡብ ሱዳን ይጋራን ይሆን። በከፍተኛ ቀውስ ውስጥ ያሉ ወይም አዳዲስ መንግስታት ብቻ ናቸው። ጎረቤታችን ኬንያን ብንወስድ ከ20% በላይ ነው ግብር የሚያስከፍል፣ እጥፍ እኛ ከምንሰበስብ። ስለዚህ እዚህ ላይ ከፍተኛ ችግር እንዳለ ያሳያል። ለልማት መንቀሳቀሻ የሚሆነን ገንዘብ ማጣታችን ብቻ አይደለም ችግሩ። ችግሩ የወደፊት እድገታችን ተስፋ ናቸው ብለን የምናስባቸው ሁለት አካላትን እያጨማለቀብን ነው። አንደኛው የግል ባለሀብት ነው። የልማት ሞተር ይሆናል ብለን የምናስበው ይሄ ነው። ይሄ ልማት ሞተር ብለን የምናስበው ባለሀብት በግብር ማጭበርበር የዓለም ገበያን ማሸነፍ አይችልም። በሙስና በጉቦ ግብር ባለመክፈል ሀብታም ሊሆን ይችላል፣ በዓለም ገበያ ተወዳድሮ ማሸነፍ ግን አይችልም። በዓለም ገበያ ተወዳድሮ ማያሸንፍ ባለሀብት ደግሞ የእድገታችን መሰረትና ምንጭ ሊሆን አይችልም። ሁሉም ባለሀብት ግብር ቢከፍል ጥረቱ በዓለም ገበያ በተገቢው መጠን መወዳደር ይሆናል። እንደዚህ አይነቱ ባለሀብት ራሱን ያከብራል፣ አገሩን ህብረተሰቡን ያስከብራል። ባለሀብታችን እንደዚህ አይነት እንዲሆን ነው የምንፈልገው። በግብር ስወራና ማጭበርበር ውስጥ ሲገባ ግን ወደ ሌብነት ነው የሚገባው። የወደፊት የተስፋ ምንጫችን ሊሆን የማይችልበት ደረጃ ላይ ነው የሚደርሰው። የወደፊት የልማት ተስፋችንን ያጨልማል። የግብር ማጭበርበርና ሌብነት ባለሀብታችንን አጨማልቆ ከልማታዊ መንገድ አስወጥቶ የወደፊት የልማት እድላችንን ያበላሻል። ይህ ባለሀብት ብቻውን አይደለም የሚሰርቀው። እንደ መሬቱ ሁሉ አጋር ሌባ አለው። የአጋር መንግስት ውስጥ ነው ያለው። መንግስት የልማት ኃይል ሆኖ ለህብረተሰቡ መልካም አስተዳደር እንዲሰጥ ነው መዋቅሩ የምንፈልገው። በግብር ዙሪያ የመንግስት መዋቅራችን እየተጨማለቀ ነው። ወደ ሙስና ወደ ማጭበርበር እየገባ ነው። ይህን ከምንጩ ማድረቅ መቻል አለብን። አለበለዚያ የልማት ኃይሎቻችን ይሽመደመዳሉ። የልማት ገንዘብ ብቻ አይደለም የሚቀንሰው። በዚህ ምክንያት ነው እነዚህን ሁለት ነገሮች አጣምረን እንስራ ያልነው። በህዝቡ ላይ የተጫነ ነገር አይደለም። በመዋቅራችን ውስጥ ያለ ሌባና ከመዋቅራችን ውጭ ያለው ሌባ መልክ ለማስያዝ ነው። በዚህ ህብረተሰቡ ተጠቃሚ ለማድረግ ነው። አንዱ ለነገ ሌላው ለተነገ ወዲያ ተብሎ በይደር የሚታለፍ አይደለም። ዛሬ ህብረተሰቡን እየጎዳና የልማት እድላችንን እየጎዳ ያለ ስለሆነ፣ በተመሳሳይ የንግዱም
የንግዱ ስርዓታችን ትልቁ ችግር የጅምላ ንግዱ በበቂ መጠን ለውድድር የተጋለጠ አይደለም። ከላይ ጀምሮ እስከ ታች በኔትወርክ የተያያዘ ነው። ስለሆነም ዋጋዎች በሆነ ባልሆነ ምክንያት ነፋስ ነፈሰ ብሎ ዋጋ ለመጨመር ሚዳዳበት ሁኔታ ላይ ነው ያለው። ከውድድር ውጪ ስለሆነ በንግድ ስርዓት ውስጥ ውድድር እንዲኖር ማድረግ ይሄን ለማድረግ ያስችላል ተብሎ የተሰራው ስራ እንኳን ህብረተሰቡ ነጋዴውን ለመጉዳት አይደለም። ምክንያቱም የኛ ነጋዴ የወደፊት እድል ሚኖረው በአለም ገበያ ተወዳዳሪ የሆነ ሸቀጥና አገልግሎት እስከመረተ ድረስ ነው። በአለም ገበያ ተወዳዳሪ መሆን ካልቻለ የጊዜ ጉዳይ ነው ይከስማል። በአለም ገበያ ተወዳዳሪ መሆን ያልቻሉ የሶማሊያ መንገድ ነው የሚሄዱት። ስለዚህ ባለሀብታችንም ጭምር ተወዳዳሪነትን እንዲያጠናክር ያግዘዋል። ወደ ትክክለኛ መንገድ እንዲገባ ያደርጋል። ህብረተሰቡን በአጠቃላይ የዋጋ ግሽበት አንዱ ምንጭ ያደርቅለታል በሚል ስሌት የተሰራ ነው። ስለዚህ እነዚህ ተደራረቡብን የሚለው ሰው የመንግስቱ ሌባ እንደዛ ቢል የግሉ ሌባ እንደዛ ቢል ደስ አይለኝም፣ ግን ይገባኛል። መንግስት ማንንም ቢሆን እነዚህ ሌቦችንም ጭምር ማስቀየም አይደለም አላማ ማስተካከል። ከዛ ውጭ ያለው ግን ከለውጦቹ ተጠቃሚ የሆነ ህብረተሰብ እንጂ ተጎጂ አይደለም። ስለዚህ ተደራረበብን ሊል የሚገባው አይደለም። ተደራረበብን እያለ ያለው አፈጻጸሙ ላይ የመንግስት መዋቅራችን በእነዚህ በሽታዎች ስለተለከፈ ጭምር ችግሮች ስላሉ በቂ ማብራሪያ ስላልተሰጠ ጭምር ነው። የራሳችን ሌባና የውጭው ሌባ አንድ ላይ ሆነው ትልቅ ድምጽ አላቸው። በተለይ ከተማ ውስጥ ሰፊ ኔትወርክ አላቸው። ከዳር ዳር ነው በወሬ የሚያናጉት ከተማው። የነዚህ ሁሉ ድምር ውጤት ነው እንጂ በይዘቱ እነዚህ ለውጦች በህዝብ ላይ የተጫኑ የተደራረቡ ሸክሞች ስለሆኑ አይደለም። ባለሀብታችንን ወደ ትክክለኛው አቅጣጫ፣ መዋቅራችንን ከሌብነትና ከማጭበርበር ወጥቶ ወደ መልካም አስተዳደር እንዲገባ ለማድረግ የበሽታዎቹን ምንጮቹን የሚያደርቅ ነው። በዚሁ መልክ መታየት ይኖርበታል። መፍትሄውም አቅጣጫውን መቀየር አይደለም፣ ትግል ነው። ዳገት ባጋጠመ ቁጥር መቆም ካለ በኢትዮጵያ ውስጥ መራመድ አይቻልም። ዳገት ነው ከአገሩ በሙሉ። ዳገት ባጋጠመ ቁጥር ያን ዳገት እንዴት መውጣት እንደሚቻል በሰከነ አእምሮ አይቶ እንቅፋት የሆኑ ነገሮችን ረጋ ብሎ አስተካክሎ ጉዞውን መቀጠል ነው። ጉዞውን መቀየር፣ ጉዞውን መቀልበስ፣ ጉዞውን ማስቆም ወደፊት ያራምደን። በጉዞአችን ያጋጠሙ ችግሮች ሲኖሩ፣ ማነቆች ሲኖሩ፣ ደንቃራዎች ሲኖሩ ምን እንደሆኑ ፈትሾ ተገቢ ማስተካከያ በማድረግ ጉዞውን መቀጠል ብቻ ነው አማራጩ ሊሆን የሚችለው። የህዝብ ተወካዮች ምክር ቤት አባላት በተለይ ሰላምን በማረጋጋት በሀገር ውስጥና በውጭም ያሉ እንቅስቃሴዎች ላይ ያነሷቸውን ጥያቄዎችና ምላሾቻቸውን በቀጣዩ ክፍል ዝግጅታችን ይዘን እንመለሳለን። መልካም ጊዜ።